ቀጥሎ ማሳያችሁ የዚሁ ተመሳሳይ አመለካከት አሁንም የሚያራምዱት አህዳዊ አመለካከትን ይዘው እዚህ አህዳ አመለካከት ውስጥ ደግሞ የባህል ማንነትንም የሃይማኖት ማንነትንም ጨምረው ይዘው የሚሰሩ ሰዎችን ነው በእርግጠኝነት ታቋቸዋላችሁ አደባባይ ሚዲያ ሲባል ሰምታችኋል ላሳያችሁ አደባባይ ሚዲያ ላይ ቀሲስ ኤፍሬምሸቴ መላከ ቀሲስ ኤፍሬምሸቴ ይባላል የአደባባይ ሚዲያ መስራች ነው አክራሪ ስልምና በኢትዮጵያ የተሰኘ መጽሐፍ ጽፏል እና ደጋግም ያነሰዋለሁ ስለ ሃይማኖት እኩልነት ሲወራ መነሳት ያለበት መጽሐፍ ነው ይታያቸዋል አይደል እዚህ መጽሐፍ ላይ ኦልሞስት ገጽ አንድ ላይ የሚያነሳውን ሀሳብ ነው ከላይ ያሰፈርኩላችሁ ተመልክቱ ምን አይነት የጨቀያ አመለካከት እንዳለ ማለት ነው እዚህ ቦታ ላይ የክርስቲያን ደሴት እየተባለች ትጠራ የነበረችው ሀገራችን ኢትዮጵያ በታሪኩ አይታው በማልታቀው መንገድ አብ የሃይማኖት አብዮት እየተካሄደባት ነዋል አሁን መጽሐፉ ማስፈራሪያ ነው እንዳለ አለ በቃ አክራሪ ስልምና አረ ሙስሊሞች አደገኛው ነው መጥቶ አገሪቱ ሊበሏት ነው በቃ አለቀልን ለምን ነው ዝም ነው የመጽሐፉ መልእክት 100 ምናምን ፔጆች አሉት በቃ የመጽሐፉ መልእክት እንዲጨምቀብት ሙስሊሞች አገሪቱ ሊበሏት ነው አረባካቸው የሆነ ነገር እናድርግ ነው መልእክቱ ቆይቷል ከጻፈው እና የክርስቲያን ደሴት ትባል ነበር አለ የክርስቲያን ደሴት ማለት የክርስቲያን መናሪያ ትባል የነበረችው አገራችን በታሪኩ አይታ በማታውቀው መንገድ አብይ የሃይማኖት አብዮት እየተካሄደባት ነው አለ አብዮት አለው እስልምናና ሙስሊሞች በሀገሪቱ ማህበራዊ ኢኮኖሚያዊ ባህላዊ ፖለቲካዊ ህይወት ውስጥ በጥልቀት እየገቡ ነው አለ ከባድ አደጋ መጣሰቦች መጣ ሰዎች ረ አብዮት እያካሄዱብን ነው ሀገሪቱ ውስጥ ገቡ ይላል በንትኖቹ በየንትኑ እየገቡ ነው በማህበራዊ أيوه جوست مصري مجمد طوال. هي يا ترامب تكتاوتشلك كون. ጥቁሮችን ምናምን አንደርማይን እንደሚያደርጉት ማለት ነው አውሮፓ ውስጥ ስደተኞች መጡ እንትን አሉባችሁ የሚል አመለካከት ማለት ነው በጣም አስከፊ የሆነ ዘረኝነት ማለት ነው ሃይማኖትንም መሰረት ያደረገ የኢትዮጵያ ማንነትና ምንነት በአይናችን እያየ በፍጥነት እየተለወጠና እየተበየነ ነው አለ አሁን በሱ አመለካከት ኢትዮጵያ ክርስቲያናዊ ናት የክርስቲያን ደሴት ናት ስለዚህ ሙስሊሞች በየቦታው ሲታዩ ኢቲቪም ላይ ሲመጡ ዜና አንባቢ ሲመጡ እንትንም ሲመጡ ትም ሲገቡ በየቦታው ሲገቡ ምክንያቱም ይሄ የሆነው ከ1966 ኦልሞስ በኢህአዲግ ዘመን ነው እኒህ ነገሮች ቀስ በቀስ በ1980ዎቹ በኋላ እኒህ ነገሮች መምጣት የጀመሩት አያችሁ ሙስሊሞች መጡ እንዴ ዝምትላላችሁ እንዴ እየገቡ እኮ ነው ሬ የሆነ ነገር እናድርግ እያለ የምቀኝነት ወሬ ነው የሚያወራው ግለሰቡ ማለት ነው እና ምንድን ነው እያነሳ ያለው ኢትዮጵያ ማንነትና ምንነት አይናችን እያየ በፍጥነት እየተለወጥና እየተበየነ ነው አያችሁ ኢትዮጵያ የክርስትና ደሴት ነበረች የኢትዮጵያ ማንነት ክርስቲያናዊ ነበር አሁን ግን እነዚህ ምቀኞች መጥተው በረዙብን የሚል አመለካከት ነው በጣም የተበላሸ አመለካከት ማለት ነው ክርስትናም ይላል ላለፉት 1600 ዓመታት እንደሆነው እንደ ጥንቱ ብቻውን አንድና ብቻ እስልምናም የህዳጣን ወይም የአናሳዎች እምነት ተሰኝቶና ሆኖ መቆየቱም አጠራጣሪ ነው አለ ረባካችሁ ተመልከቱ እንደ ኦልሞስት እኮ አናሳ መሆናቸው እኮ ጠፋ እያለ ነው እኒህ ሰዎች ኳናሳ ነበሩ ምነክቶ ነው እንደዚህ እስኪሆኑ ዝም የምንለው እያለ ነው እንዴት አይነት አሳፋሪ አመለካከቴ በክርስትና ሚዛን ቢመዘን አሳፋሪ አመለካከት ነው አንድ ክርስቲያን ስለ ጎረቤቱ እንደዚህ ነው እንዲ ማሰብ ያለበት ደግነቱ ኦርቶዶክሳውያን ወንድምህቶቻችን እንደዚህ አለ ማሰባቸው በጀን እንጂ እንደዚህ ግለሰብ ፍላጎት ቢሆን እንደዚህ ግለሰብና አብረውት እንዳሉት ሰዎች ፍላጎት ቢሆን አበላልቶን ነበር ጎረቤትህን አየኸው እየመጣኮ ነው ዝም ትለዋለህ እንዴ አናሳነቱ እኮ ቀረ እኩልነት አማረው እያለህ ነው እየተረጉም ኩል ነው አምስት ሳንቲም እያጋነ እንኳ አደለም ሳውራ በስሜት ላውራ ችላለሁ አምስት ሳንቲም እያጋነ እንኳ አደለም መልእክቱ ወርድ ባይ ወርድ ይሄ ነው የጻፈልህ ይሄ ነው እኔ ኢምፕሊኬሽኑን ነው እየነገርኩ እኒህ ሰዎች እኮ እኩልነት አማራቸው እኩል እየሆኑ እኮ ነው እንዴት ዝም እንላለን አለ በነገራችን ላይ ቆይቷል ከተጻፈ እኔ ጋር ያለው እትም ራሱ የመቼ ትመሰላችሁ ኦልሞስት በ2000 ነው ሚሌኒየሙ ላይ እየተጻፈ ነው ሚሌኒየሙ ላይ በፈረንጆች 208 ላይ ተጻፈ እና መጡ እኮ እንዴት ዝም እንላለን እኒህን ሰዎች የሆነ ነገር አንድ እንበል እንጂ ብሎ ከዛ በኋላ አክራሪ ምናም ብሎ መስጊድ ተሰራ ኮረ አዲስ አበባ ላይ እኮ ይህን ያክል መስጊድ አለ እያለ ነው የሚያወራው በቃ ሙሉ መጽሐፉ በእንዲህ አይነት ምቀኝነት የተሞላ ነው የሆነ በቀናት ተቃጥሎ እንዴት ዝም እንላለን አይነት አመለካከት ማለት ነው እስልምናም የህዳጣን የአናሳዎች እምነት ተሰኝቶኛ ሆኖ መቆዩትን ማጠራጣሪ ነው ሀገሪቱ ሁነኛ በሆነ መልኩ እየተለወጠች ነው አለ ረ ተለወጠች ብነረባካች ቶሎ እንድረስላት ያለቀ ኮ ሀገሪቱ ላይ እስላም እየመጣ ነው ሙስሊም ሙስሊምም መሽተት ጀመረች ሀገሪቱ እያለ ነው እንዲህ አይነት አመለካከት ያላቸው ሰዎች ናቸው አንድ አንድ ናቸው ነገራችን ላይ ኢትዮ ሶስት 6 ብዙዎቹ እንደውም አደባባይ ሚዲያ እንዳዲስ ሲከፈት ሄደው ኢንተርቪው ላይ አቅርበዋል እንትም ብለው በቃ ስለ አደባባይ ምናምን አንድ ላይ ነው የሚሰሩት ሞር የኢትዮ ሶ 60 ሞር በክንፍ ላይ የታርጎ ሞር የፖለቲካውን ክንፍ ላይ ይሆናል ለሄኛው ፖለቲካውን ውስጥ ይገባል ምንም ውስጥ ይገባል ግን ተመሳሳይ ስራ እየተሰራ እንዳለ ነው የዚህ አመለካከት አውተሮች ማን ናቸው ከተባለ ማህበሩ አካባቢ ያሉ ጥቂት ጽንፈኞች ናቸው ማህበረሰቡን በዚህ መልኩ እያጥላሉ ምን እያሉ ሙስሊሙን እንደ ጠላት እንዲመለከት ሙስሊሙን እንደ ስጋት እንዲመለከት ያደርጋሉ በየጊዜው እንዲህ አይነት አመለካከቶች አሉ።